ሰላም እንዴት ናችሁ? ውድ የናውድ ኤዱኬሽን ቤተሰቦች እንዴት ናችሁ? ዛሬም ደግሞ ጂኦግራፊ ፓርት 1 ዩኒት 1ን ይዘንላችሁ መተናል። እንግዲህ ይህንን ቻናል ሰብስክራይብ፣ ላይክ፣ ሼር በማድረግ እንግዲህ የቻናላችን ቤተሰብ ሁኑ ማለት ነው። እንግዲህ የምንለቃቸው ቪዲዮ ደግሞ በየሰዓቱ እንደለቀቅናቸው እንዲደርሳችሁ የምፈልጉ ከሆነ ኖቲፊኬሽን ባሯን ኦል ላይ በማድረግ እንግዲህ እንዲደርሳችሁ ማድረግ ትችላላችሁ። ወደ ቪዲዮ ዛሬ ጂኦግራፊ ምንድን ነው የሚለውን ነገር በደንብ እናያለን ማለት ነው። ወደ ቪዲዮ ኦኬ። እንግዲህ ይሄ አዲሱ ካሪክለም ነው። ወደ 8 አካባቢ የሚደርሱ ዩኒቶች አሉት። የመጀመሪያው ዩኒት 1 ጂኦሎጂካል ሂስትሪ ኤንድ ቶፖግራፊ ኦፍ ኢትዮጵያ የሚል ነገር አለን። በዚህ ውስጥ እንግዲህ 3 ክፍሎች አሉን። ዩኒቱ ላይ ስንመጣ ደግሞ ክላይሜት ኦፍ ኢትዮጵያ ወይም የኢትዮጵያ አየር ንብረት ማለት ነው። ወደ 5 የሚደርሱ ኮንተንቶች አሉ ማለት ነው በዚህ ዩኒት ውስጥም። ዩኒት 3 ላይ ደግሞ ናቹራል ሪሶርስስ ቤዝ ኦፍ ኢትዮጵያ ውስጥ የሚገኙ የተፈጥሮ ሀብቶች ምን እንደሚመስሉ ያሳየናል ማለት ነው። አራተኛው ዩኒት ደግሞ ፖፑሌሽን ኤንድ ዴሞግራፊክ ካራክተሪስቲክስ ኦፍ ኢትዮጵያ የሚል ነገር አለ። በዚህ ደግሞ ወደ 8 የሚደርሱ ቶፒኮች አሉ። አምስተኛው ላይ ሜጀር ኢኮኖሚክ ኤንድ ካልቸራል አክቲቪቲስ ኢን ኢትዮጵያ የሚል ነገር አለን። በዚህ ውስጥም 5 ኮንተንቶች ወይም ቶፒኮች ይኖሩናል። ስድስተኛው ላይ ስንመጣ ሂውማን ናቹራል ኢንቫይሮንመንት ኢንተራክሽን ኢን ኢትዮጵያ በሂውማን እና በናቹራል ኢንቫይሮንመንት መካከል ያለ ኢንተራክሽን ወይም ግንኙነት ምን እንደሚመስል የምናይበት ክፍል ነው ማለት ነው። ሰባተኛው ላይ ደግሞ ስንመጣ ሰባተኛው ዩኒት ኮንቴምፖራሪ ጂኦግራፊክ ኢሹ ኤንድ ፐብሊክ ኮንሰርን ኢን ኢትዮጵያ በአጠቃላይ እንግዲህ ኢትዮጵያ ነው የሚለው። ኦኬ። በ9ኛው ክፍል ጂኦግራፊ ውስጥ አጠቃላይ ያለው ነገር ስለ ኢትዮጵያ ነው የሚያወራው ማለት ነው። የስምንተኛው ዩኒትን ደግሞ ስናይ ጂኦግራፊ ኢን ቲዮሪ ስኪል ኤንድ ቴክኒክስ የጂኦግራፊን እውቀት ወይም ክህሎት የሚጠይቁ ነገሮች ምን ናቸው ኦኬ የሚለውን የምናይበት ዩኒት ነው ማለት ነው። ዩኒት 8 ሶ በዛሬው ዕለት የመጀመሪያውን ዩኒት የመጀመሪያውን ክፍል እናያለን ማለት ነው። የመጀመሪያው ዩኒት እንግዲህ ጂኦሎጂካል ሂስትሪ ኤንድ ቶፖግራፊ ኦፍ ኢትዮጵያ የሚል ይኖራል። ሶ ዩኒቱን የምንጀምረው ጂኦግራፊ ምንድን ነው የሚለውን ዲፋይን በማድረግ ይሆናል ማለት ነው ጋይስ። ስለዚህ በዚህ ክፍል የመጀመሪያውን ክፍል የዩኒቱን የመጀመሪያ ክፍል የምናይበት ቪዲዮ ነው የሚሆነው ማለት ነው። ኦኬ። እዚህ ላይ እንደምታዩቸው ሜን ኮንተንቶች አለን። ጂኦግራፊ ሚኒንግ፣ ስኮፕ ኤንድ ብራንች፣ ሎኬሽን፣ ሳይዝ ኤንድ ሼፕ ኦፍ ኢትዮጵያ፣ ጂኦሎጂካል ሂስትሪ ኦፍ ኢትዮጵያ የሚል ነገር አለን። በዚህ ቪዲዮ ወይም በዚህ ክፍል በመጀመሪያው ክፍል የምናየው 1.1 ጂኦግራፊ ሚኒንግ፣ ስኮፕ ኤንድ ብራንች የሚለው ወይም ይህን እዚህ ጋር የምታዩትን ቶፒክ ይሆናል ማለት ነው። በድጋሚ አብራችሁ ይቆዩ። መልካም ቆይታ። ሶ ጂኦግራፊ እንግዲህ ለመጀመሪያ ጊዜ እየተማራችሁ ስለሆነ ጂኦግራፊ የሚባለው የትምህርት ክፍል ምንድን ነው? ጂኦግራፊ ባይ ሰልፍ ምን ማለት ነው? ወርዱ ሚኒንጉ ምንድን ነው? ስኮፑስ ወይም ስፋቱ ወይም ወሰኑ እስከየት ድረስ ነው? የጂኦግራፊ ብራንቾችስ ወይም ክፍሎች የምንላቸውስ ምን ናቸው የሚለውን የምናይበት ክፍል ነው ማለት ነው። ሶ our objective is define geography as a subject, describe the scope of geography and identify the branch of geography። ስለዚህ በዚህ ክፍል ውስጥ 3 ነገሮችን ማወቅ ግዴታ ነው። የመጀመሪያው ጂኦግራፊ አስ ሰብጀክት ምን ማለት ነው፣ ስኮፑስ ምን ያክል ነው፣ እንዲሁም ብራንቾቹ ምን ናቸው የሚሉ ነገሮችን ብቻ ነው እንድናውቅ የሚጠበቅብን በዚህ ክፍል ውስጥ ማለት ነው። ኦኬ። ሶ here we have a key terms ጂኦግራፊ፣ ሂውማን ጂኦግራፊ፣ ፊዚካል ጂኦግራፊ፣ ስፓሻል የሚባሉ ወርዶች አሉ። እነዚህን ወርዶች እታች ዲፋይን እያደረግናቸው እናልፋለን ማለት ነው። ኦኬ። ሚኒንግ ኦፍ ጂኦግራፊ ምን ማለት ነው? what is geography? Do you think geography has a single universally accepted definition? If not, why? ጂኦግራፊ ማለት ነው። ጂኦግራፊን ስታስቡት አንድ ትርጉም ብቻ ያለ ይመስላችኋል? ካልሆነ ስለምን የሚል ነገር ነው ጥያቄ ያለ ማለት ነው። ኦኬ። the term geography first appeared in history in the time when the Greek civilization reaches its peak። እንግዲህ ጂኦግራፊ የሚለው ቃል ሊተረጎም የቻለው ወይም ባጭሩ ቃሉ አፒር ያደረገው ወይም የተገኘው ግሪክ ከፍተኛ ደረጃ ደርሳበት የነበረችበት ሰዓት ላይ ነው። እንግዲህ በርካታ ስልጣኔዎች ላዮር ግሬድ ላይ ተምራቸዋል። ግሪክ ሲቪላይዜሽን፣ የቻይና ሲቪላይዜሽን፣ የኢንዲያ፣ ሜሶፖታሚያ
አዜቴክስ፣ ማያ፣ ኢንካ ምናምን የሚባሉ በርካታ ሲቪላይዜሽኖች አይታቸዋል። ከዛ መካከል የግሪክ ሲቪላይዜሽን አንዱ ነው። ስለዚህ ጂኦግራፊ የሚለው ቃል የተገኘው ከየት ነው ካለ ከግሪክ ነው ማለት ነው። They defined geography for the first time by combining two words of Greek origin, namely geo and graphos. አይታችኋል። ጂኦግራፊ እንግዲህ ጂኦ እና ግራፎስ ከሚለው ሁለት ቃል የመጣ ነው አለ። እነዚህ ጂኦ እና ግራፎስ የሚሉ ቃላቶች የምን ቃሎች ናቸው? የግሪክ ቃሎች ናቸው። የግሪክ ሲቪላይዜሽን ከፍተኛ ደረጃ ደርሶበት በነበረበት ጊዜ የተገኘ ቃል ነው። ሁለት ቃልን አጣመሩና ጂኦግራፊ የሚል ቃል መሰረቱ። ከጂኦ እና ከግራፎስ ማለት ነው። ሶ ጂኦ ማለት ምን ማለት ነው? ጂኦ ማለት እርዝ ማለት ነው። which means earth መሬት እንደማለት ነው። ግራፎስ means which means writing ይላል። writing you know the word what writing mean። ስለዚህ ጂኦግራፊ earth and writing የሚል ነገር የያዘ ነው ማለት ነው። ይህ በእነማን ዴፊኒሽን ነው? በግሪኮች ዴፊኒሽን ማለት ነው። ቃሉም የግሪክ ስለሆነ ማለት ነው። እንግዲህ በርካታ ፊሎሶፊዎች፣ በርካታ የሳይንስ ሰዎች፣ በርካታ ጂኦግራፈሮች ጂኦግራፊን በተለያየ ወይ ዲፋይን አድርገውታል። የመጀመሪያው ላይ እዚህ ላይ የምናገኘው ሰው ኢራቶስተነስ የሚባል ሰው አለ። ኢራቶስተነስ a famous Greek philosopher lived between 276 to 194 BC እንግዲህ ከ276 እስከ 194 ዓመተ ዓለም ድረስ የኖረ ፈላስፋ ነው። የግሪክ ፈላስፋ ነው። coined the term geography and defined it as the field of study that deals with the description of the earth። አይታችኋል ምን ብሎ ዲፋይን እንዳደረገው ኢራቶስተነስ the field of study that deals with description of the earth or simply the study of the earth ማለት ነው። ሰብጀክት ኤሪያ ሆኖ ወይም የጥናት ክፍል ሆኖ ስለምን ዲል የሚያደርግ ወይም ስለምን የሚያጠና ነው? ስለ መሬት ዲስክራይብ በማድረግ በመግለጽ የሚያጠና የትምህርት ዘርፍ ጂኦግራፊ ይባላል ብሎ ዲፋይን አድርገው ማለት ነው። the field of study that deals with the description of the earth ብሎ ዲፋይን አድርገው ማለት ነው። እንግዲህ የግሪክ ፈላስፋ Now, this definition seems very general when we compare it to the scope of the current geography. እንግዲህ current ላይ ካለው definition ጋራ ወይም ከcurrent የጂኦግራፊ ስኮፕ ወይም ወሰን ጋራ ስናወዳድረው ከዚህ definition ጋር የተቀራረበ ነው። ኦኬ የተቀራረበ ነው። the field of study that deals with the description of the earth እንደማለት ነው። A number of definitions have been given by different scholars of the 19th and 20th century. Thus, definitions relate to geography's current concern, interest, and focus. እንግዲህ ጂኦግራፊ በተለያዩ ስኮላሮች ወይም ምሁራኖች በ19ኛው እና በ20ኛው መቶ ክፍለ ዘመን በተለያየ ወይ ዲፋይን ሲደረግ ወይም ሲተረጎም ቆይቷል ማለት ነው። Here are some of the most important definitions that scholars have proposed. እንግዲህ እታች የተዘረዘሩት ነገሮች ለጂኦግራፊ የተሰጡ ዲፊኒሽኖች ናቸው ወይም ትርጓሜ በተለያዩ ስኮላሮች ወይም ምሁራን ጂኦግራፊ ምንድነው የሚለውን ነገር የተረጎሙት ናቸው ማለት ነው። የመጀመሪያው ቅድም ያየነው ነው ኢራቶስተነስ። ኦኬ ኢራቶስተነስ ከ276 እስከ 196 BC የኖረ ነው። ጂኦግራፊ ምንድነው ያለው? ጂኦግራፊ is the description of the earth። ጂኦግራፊ ማለት መሬትን የሚገልጽ ብሎ ነው ያጠናው ወይም ዲፋይን ያደረገው ማለት ነው። ሁለተኛ ደግሞ ማን ነው? አሌክሳንደር ቮን ሁምቦልት። አሌክሳንደር ቮን ሁምቦልት ደግሞ ምንድነው ዲፋይን ያደረገው ጂኦግራፊን? የሰውዬ መጀመሪያ ከ1769 እስከ 1859 የኖረ ሰው ነው። እንዴት ነው ዲፋይን ያደረገው? ጂኦግራፊ is a synthesizing discipline to connect the general with the particular through measurement, mapping and regional emphasis ብሎ ዲፋይን አደረገው። ኦኬ geography is synthesizing discipline to connect the general with the particular ጀነራሉን ከፓርቲኩላሩ ጋር ኮኔክት የሚያደርግ ስፔሻሊ በምን በሜዠርመንት በማፒንግ እና ሪጂናል ኤምፋሲስ በዚህ ዋይ ዲፋይን አድርጎታል ማለት ነው። ሁለተኛው ሰው ማን? አሌክሳንደር ቮን ሁምቦልት። ሶስተኛ ላይ የምናገኘው ደግሞ ኮንሳይዝ ኦክስፎርድ ዲክሽነሪ ነው። በዚህ ዲክሽነሪ ወይም በዚህ መዝገበ ቃላትስ ጂኦግራፊ ምን ተብሎ ተተርጉሟል?
ኮንሳይዝ ኦክስፎርድ ዲክሽነሪ የሚባል አለ ባይዘወይ በ1964 የተጻፈ ማለት ነው። ጂኦግራፊ is the science of the earth's surface ብሎ ዲፋይን አድርጎታል። ጂኦግራፊ is the science of the earth's science the earth's surface ባጭሩ ስለ መሬት የሚያጠና ከማን ጋር ይቀራረባል ካላችሁ ከመጀመሪያው ከግሪኩ ፈላስፋ ጂኦግራፊ is the description of the earth ካለው ጋር የተቀራረበ ነው። ጂኦግራፊ is the science of the earth's surface ስለ መሬት የሚያጠና ሳይንስ ነው ብሎ ነው ዲፋይን ያደረገው ኦክስፎርድ። ሌላኛው ደግሞ እዚህ ጋር የምናገኘው ሃርትሾርን አርድ ደግሞ ምን ብሎ ነው ዲፋይን ያደረገው ጂኦግራፊ? ሃርትሾርን በ1899 እስከ 1992 አካባቢ የኖረ ሰው ነው። ምን ብሎ ዲፋይን አደረገው? ጂኦግራፊ is a branch of knowledge that is concerned with the provision of an accurate, orderly and rational description of distribution on the surface of the earth አይታችኋል። በተለያየ ወይ ዲፋይን ይደረግ እንጂ ዲፊኒሽኑ ከምን ጋር ሪሌት ያደረገ ነው? ከመሬት ጋር on the surface of the earth when that describes the earth through measurement ሊሆን ይችላል፣ ማፒንግ ሊሆን ይችላል። ስለዚህ ሁሎችም ከምን ጋር እያገናኙ ነው ዲፋይን እያደረጉት ያሉት? ከመሬት ጋር ያገናኙት ዲፋይን እያደረጉበት ያለበት ሁኔታ ነው ያለው። የመጨረሻው ደግሞ it is ምን ብሎ ነው ዲፋይን ያደረገው? in 1968 በዚህ ዓመት ዲፋይን ያደረገው እንዴት አድርጎ ነው? Geography is a science that is concerned with the rational development and testing of the theories that explain and predict the spatial distribution and location of things and phenomena on the surface of the earth ብሎ ሞር ሰፋ ባለው ወይ ወይም አስፍቶ እስካሁን ዲፋይን ካረጉት በተጨማሪ የተሻለ አይዲያ ጨምሮ ዲፋይን አድርጎታል ማለት ነው። ጂኦግራፊ ምንድነው አለ? ሳይንስ ነው አለ። concerned with the rational development and testing of theories ቲዮሪዎችን ቴስት በማድረግ ቴስት የሚያደርገው ምን ለማድረግ ነው ካል that explain and predict the spatial distribution and location of things የቲዮሪ ምንን ኤክስፕሌን ያደርጋል እንዲሁም ፕሬዲክት ያደርጋል የሆነ ነገር በመሬት ላይ በምን ያህል ሁኔታ ዲስትሪቢዩት ሆኗል ወይም ተሰራይቷል ወይም መሬት ላይ አንዳንድ ፊኖሜናዎች አሉ እነዛ ፊኖሜናን በምን ያክል ሁኔታ ይከሰታሉ የሚለውን የሚያጠና ሳይንስ which is called geography ነው ብሎ ዲፋይን አደረገው ማለት ነው ይተስ። ስለዚህ እነዚህ ፊሎሶፊዎችም ጂኦግራፈሮችም በተለያየ ወይ ዲፋይን አድርገውታል። ግን ጂኦግራፊ ከምን ጋር የተገናኘ ነው? ባጭሩ ከመሬት ጋር የተገናኘ ነው ማለት ነው። As you have read above, each of those definitions include the idea that geography studied the earth. Most of them specify the surface of the earth. እንግዲህ ሁሉም ዲፋይን ሲያደርጉ ምንን ገልጸዋል? surface of the earth የሚለውን ወይም studies the earth የሚለውን ነገር ምን ብለዋል? ገልጸዋል ማለት ነው። ስለዚህ ሁሉም ጀነራላይዝ ስናደርገው ሁሉም geography is the science of the earth በሚለው ማጠቃለል ይቻላል ማለት ነው። It's difficult to forward a definition acceptable to all geographers at all time and place because of the dynamic nature of the discipline and the changes in the scope and method of study. እንግዲህ በተለያየ ወይ ዲፋይን ያደረጉበት መንገድ ምንድነው ካል በየጊዜው እንግዲህ የጂኦግራፊ ስኮፕ ምን እያለ ነው የሚሄደው? እየሰፋ አይታችኋል። ስኮፕ ማለት ጥልቀቱ፣ ስፋቱ መጀመሪያ ላይ ስለ ጂኦግራፊ ያጠኑ ሰዎች ትንሽዬ ስኮፕ ነበር የሚያገኙበት። አሁን ላይ ደግሞ ሞር ቴክኖሎጂ እየተራቀቀ ሲመጣ ሞደርን ታይም ላይ እየሆነ ስንመጣ የጂኦግራፊ ስኮፕ እየሰፋ ይመጣል። ስኮፑ እየሰፋ በመጣ ቁጥር ዴፊኒሽኑ ምን እየሆነ ይመጣል? እየተለጠጠ እንዲሁም የተለያየ ዴፊኒሽን እየተሰጠው ይሄዳል ማለት ነው። በዛ ምክንያት ጂኦግራፊ ዩኒክ የሆነ ዴፊኒሽን የለውም። ከጊዜ ወደ ጊዜ ስኮፑ በሰፋ ቁጥር ዴፊኒሽኑ እየተለያየ ይመጣል ማለት ነው። However, the following may widely accepted definition by most scholars. እንግዲህ presently ወይም በዚህ ዘመን ጂኦግራፊ እዚህ እታች ባለው አረፍተ ነገር ዲፋይን ተደርጎ ይገኛል ማለት ነው። ኦኬ በዚህ ዘመን አሁን ባለበት ስኮፕ ወይም ወሰን ጂኦግራፊ በዚህ ሁኔታ ዲፋይን ተደርጓል። ምንድነው የሚለው? Geography is the scientific study of the earth that describes and analyzes spatial and temporal
variations of physical, biological, and human phenomena and their interrelationship and dynamism over the surface of the earth ብለው ዲፋይን አድርገውታል። the study of the earth ነው ስለ መሬት የሚያጠና that describes and analyzes describe ማድረግ መግለጽ analyze መተንተን ምንን ይተነትናል spatial and temporal variation of the physical, biological and human phenomena ያ ማለት ፊዚካል የሆነ ፊኖሜና አለ ባዮሎጂካል ፊኖሜና አለ ሂዩማን ፊኖሜና አለ እሱን ነገር ዲስክራይብ የሚያደርግ እንዲሁም ከዛ በተጨማሪ ፊዚካል ባዮሎጂካል እና ሂዩማን ፊኖሜናን እንዴት ኢንተርሌት እንደሚያደርጉም ያጠናል ኦኬ እነዚህ ነገሮች ግን the physical biological and human phenomena የሚከሰቱት የት ላይ ነው ካል on the surface of the earth ነው ግልጽ ነው ስለዚህ physical biological and human phenomena ይከሰታሉ የት ላይ on the surface of the earth የነዚህን ደግሞ የሶስቱን ነገሮች ኢንተርሌሽንፓቸው ወይም ዝምድናቸው ምን እንደሚመስልም ዲስክራይብ የሚያደርግ አናላይዝ የሚያደርግ ሳይንስ which is called geography ብለው በአሁኑ ዘመን ዲፋይን አድርገው ይገኛሉ ማለት ነው ስለዚህ ፕሬዘንትሊ ጂኦግራፊ በዚህ ነው ዲፋይን የሚደረገው ከጊዜ በኋላ ደግሞ ስኮፕ እየሰፋ በሄደ ቁጥር የጂኦግራፊ ዴፊኒሽን ሞር ብሮድ እየሆነ እየሰፋ ሊመጣ ይችላል ማለት ነው ኦኬ ስለዚህ ዴፊኒሽኑን በዚህ way መረዳት ያስፈልጋል ማለት ነው ቀጣይ የምናገኘው ስኮፑ ነው ስኮፕ ኦፍ ጂኦግራፊ ስኮፕ ምን ማለት ነው ስኮፕ scope refers to the content how broad or narrow of a field of study of a given discipline in this case geography እንግዲህ እዩት content ነው how broad or narrow ምን ያክል ይሰፋል ወይም ይጠባል ስፋቱን አይታችኋል የሚያጠና ከሆነ which is called scope እንለዋለን ስለዚህ የጂኦግራፊ ስኮፕ ምን ያክል ነው ስፋቱ ጥልቀቱ ምን ያክል ነው ጥበቱም ከሆነ ጠባብም ከሆነ ጥበቱ ስፋቱ ከሆነ ስፋቱ ምን ያክል ነው that is called scope እንለዋለን the scope of geography is very wide እንግዲህ የጂኦግራፊን ስኮፕ ስናየው በጣም ሰፊ ነው as the scope is dynamic it often changes as discoveries and ideas enter the field ተመልከቱ እንግዲህ ስኮፑ ዳይናሚክ ነው ወይም ተቀያያሪ ነው የተለያዩ ሐሳቦች ሲመጡ የተለያዩ ዲስከቨሪዎች ሲመጡ ሞር እየሰፋ ይመጣል ደግሞ ማለት ነው ጂኦግራፈሮች በየጊዜው አዳዲስ ጂኦግራፈሮች ይመጣሉ አዳዲስ ግኝቶች ይገኛሉ በዛ ምክንያት ስኮፑ ሞር እየሰፋ ይመጣል ማለት ነው Geography studies a great many physical and human features of the world or the earth ማለትም እንችላለን ጂኦግራፊ ስለምን ያጠናል ፊዚካል እና ሂዩማን ፊቸሮችን ያጠናል it focuses includes their cause effect and interaction አሁን እንግዲህ መሬት ላይ ወይም በአለማችን ላይ የሚከሰቱ ነገሮች አሉ ሲከሰቱ ኮዛቸው ምንድነው ኢፌክቱ ምንድነው ኢንተራክሽኑስ ምን ይመስላል የሚለውንም ያጠናል As a result, the subject that geography examines includes features in the hydrosphere, atmosphere, lithosphere, biosphere, and anthroposphere. Okay? በእነዚህ ዘርፎችን ዙሪያ ኤግዛማይን ያደርጋል ወይም ያጠናል ሃይድሮስፌር ምን ማለት ነው ዋተር ቦዲው ነው አትሞስፌር ኤር ቦዲ ነው ሊቶስፌር ስቶን ወይም ሶሊድ ፓርት ባዮስፌር ምንለው ደግሞ ምን ነው ህይወት ያለው ነገር አንትሮፖስፌር ምንለው ደግሞ ስለ ሰው ልጅ አጠቃላይ የሚያጠና ስለ ካልቸራቸው ስለ ላንጉጃቸው ስለ አጠቃላይ ሁኔታ የሚያጠና ነው ስለዚህ ጂኦግራፊ ይህን ነገር ያጠናል ሃይድሮስፌሩን አትሞስፌሩን ሊቶስፌሩን ባዮስፌሩንና አንትሮፖስፌርን በዚህ ምክንያት ስኮፑ በጣም ሰፊ ነው ማለት ነው Geography as a field of study is also concerned with economic ተመልከቱ the economic social political and ecological problems that you hear every day Geography ስለምን ሊያጠና ይችላል ስለ ኢኮኖሚ ስለ ሶሻል ስለ ፖለቲካል እና ኢኮሎጂካል ኢሹ ወይም ፕሮብለም ያጠናል It also concerned with modern technologies such as computer global positioning system or GPS and geographic information system GIS to analyze information and draw conclusion with accuracy አይታችኋል አሁን ደግሞ ከኢኮኖሚ ከሶሻል እና ከፖለቲካል እንዲሁም ከኢኮሎጂካል ፕሮብለም በተጨማሪ ስለ ቴክኖሎጂዎች ያጠናል
በኮምፒውተር ዙሪያ ያጠናል። ጂፒኤስ ወይም ግሎባል ፖዚሽኒንግ ሲስተም ያጠናል። ጂኦግራፊክ ኢንፎርሜሽን ሲስተም ያጠናል። ኦኬ እነዚህን ነገሮች በማጥናት ኢንፎርሜሽን አናላይዝ ያደርጋል ወይም ምን ያደርጋል ኮንክሉድ ያደርጋል ማለት ነው። ስለዚህ ምን እያለ ነው? ጂኦግራፊ እጅግ በጣም ብሮድ ነው፣ ሰፊ ነው ስኮፑ እያለ ነው። እዚህ ጋር ኖት አለን። ኖት እንግዲህ ቅድም ላይ እየጠቀስናቸው ነገሮች ናቸው። ሃይድሮስፌር ምንድነው? ባዮስፌር ምንድነው? አትሞስፌር ምንድነው? ሊቶስፌር፣ አንትሮፖስፌር ምንድነው የሚለውን ነገር ዲፋይን ሲያደርግልን ነው። ሃይድሮስፌር ማለት ነው it includes all the body of the water including ocean, river, lake and others ውሃማ ክፍል ማለት ነው። ውሃማ ክፍል እንግዲህ የመሬት ውሃማ ክፍሉ ሃይድሮስፌር ይባላል። ባዮስፌር ደግሞ ሊቪንግ ቲንግ ነው ብለናል። refers to all living organisms in and on the surface። አትሞስፌር ደግሞ አየሩ ክፍል ነው ብለናል። it includes all the aspect of air composition surrounding our planet። ሊቶስፌር ደግሞ አለት ነው ወይም ሶሊድ ማቴሪያል ነው ብለናል። it is the solid layers of rock that cover the entire surface of the planet። አንትሮፖስፌር ደግሞ ስለ ሰው ልጅ ባህል፣ ቋንቋና ወዘተ የሚያጠና ነው ብለናል። ምን ይለናል? it is a part of the environment that is made or modified by human። okay part of the environment that is made or modified by human እንግዲህ በሰዎች የተሰራ ለምሳሌ ስለ ቅርሶች ሊሆን ይችላል፣ ስለ ካልቸር ሊሆን ይችላል፣ ስለ ላንጉጅ ሊሆን ይችላል። ሰዎች ናቸው ክሬት ያደረጉት ይሄን ሁላ። ስለዚህ ስለሱ የሚያጠና which is called ምን እንለዋለን? አንትሮፖስፌር እንለዋለን ማለት ነው። ሶ ጂኦግራፊ እነዚህ ነገሮች እዚህ ላይ የተዘረዘሩ አምስቱንም ነገሮችም ያጠናል እንደማለት ነው። okay it is true that geography has a very wide scope. However, this does not mean its scope is limitless. The major area of geography focus on are ይላል። እንግዲህ የጂኦግራፊ ስኮፕ በጣም ሰፊ ነው ብለናል። በጣም ሰፊ ነው አልን ማለት ግን ገደብ የለውም ማለታችን አይደለም። ሊሚቴሽን አለው። ስለዚህ ጂኦግራፊ ፎከስ የሚያደርግባቸው ሜጀር ኤሪያዎች እነማን ናቸው ስንል እዚህ ጋር ተዘርዝረውልናል። ኦኬ በርካታ ፎከስ ኤሪያዎች አሉ። የመጀመሪያው there is its position in the universe and its movement ስለ መሬት ነው የሚያጠናው። የመሬትን ፖዚሽን ያጠናል ከዩኒቨርስ አንፃር፣ እንዲሁም እንቅስቃሴዋን ያጠናል። እንቅስቃሴ ስንል ሮቴሽን እና ሪቮሉሽን የሚባል ሞመንት አለ። ሁለት አይነት ሽክርክሪ ዙሪት፣ ስለሱ ነገር ያጠናል። ሁለተኛ the different physical feature that constitute the earth's surface, the force that causes them, their variation from place to place and their change over time። ስለምን ያጠናል? ስለተለያዩ ፊዚካል ፊቸሮች ያጠናል። መሬት ውስጥ ስለሚከሰቱ ለምሳሌ ስለ እሳተ ገሞራ ወይም ቮልካኒክ ኢራፕሽን፣ ስለ መሬት መንቀጥቀጥ ወይም እርዝኩዌክ፣ ስለ ፎልዲንግ የመሬት መሰንጠቅ መታጠፍ፣ ስለነሱ ነገሮች እንዲሁም ኮዛቸው ምንድነው፣ ከቦታ ቦታ እንዴት ሊለያዩ ይችላሉ፣ የት አካባቢ ላይ ሞር እንደዛ አይነት ፊቸር ይከሰታል የሚለውንም ያጠናል ማለት ነው። ሁለተኛ ስኮፑ ነው ወይም ሁለተኛ ፎከስ ኤሪያው ነው። ሶስተኛ the different relationship between human beings and their natural environment and also the interdependence and the impact that each has on the other። ተመልከቱ። ሌላኛው ደግሞ በሰው ልጆችና በተፈጥሮ አካባቢ ወይም በናቹራል ኢንቫይሮንመንት መካከል ያለውን ዝምድና ያጠናል። ከዛ በተጨማሪ አንዱ ካንዱ ጋር እንዴት ኢንተርዲፔንዳንት እንደሆነ ያጠናል ማለት ነው። ይሄኛው ደግሞ ሌላኛው ፎከስ ኤሪያው ነው ማለት ነው የጂኦግራፊ። ኔክስት the conditions of the lower parts of the atmosphere and the subsequent weather and climate condition together with their spatial distribution and variation። ስለምን ያጠናል? ስለ አትሞስፌር ያጠናል እያለን ነው። ስለ ዌዘር ኤንድ ክላይሜት ያጠናል እያለን ነው። አይታችኋል። ስለ አየር ንብረት ዌዘር ኤንድ ክላይሜት ምን ማለት ነው ኢንዲቴል ሌላ ቶፒክ ስላለ እሱ ጋር እናወራለን። የአጭር ጊዜ አየር ንብረት እና የረጅም ጊዜ አየር ንብረት ወይም የአየር ጸባይ እንደማለት ነው። ስለሱም ያጠናል። ኦኬ የአየር ንብረት ለምሳሌ ስለ ዝናባማነት ሊሆን ይችላል፣ ዳመናማነት ሊሆን ይችላል፣ ስለ ነፋስ ሊሆን ይችላል፣ ስለ ፀሐይ ሊሆን ይችላል። ስለ እነዚህ ነገሮች ያጠናል። የት አካባቢ በጣም ብዙ የሚባል ፀሐይ ወይም ፀሐያማ ቦታ ይበዛል ወይም የት አካባቢ ዝናብ ይበዛል፣ የአየር ሁኔታው ምን ይመስላል የሚለውንም
የሚያጠና የትምህርት አይነት ነው ጂኦግራፊ። ስለዚህ ይሄኛው ሌላኛው ፎከስ ኤሪያው ነው ማለት ነው። ኔክስት ዘ ማቴሪያል ዛት ሜክ አፕ ዘ እርዝ ኤንድ ኢትስ ዳይቨርስ ላንድ ፎርምስ። ስለምን ያጠናል? መሬት ስለተሰራችባቸው ማቴሪያሎች ያጠናል። መሬት ከምን ተሰራች? ስለሱ ያጠናል። ከዛ በተጨማሪ መሬት ላይ ስላሉ ላንድ ፎርሞች ተራራማ፣ ሸለቋማ፣ ኦኬ፣ ዝቅተኛ፣ ከፍተኛ፣ ረባዳማ ምናምን የሚባሉ ነገሮችን በሙሉ ያጠናል። ይሄ ሌላኛው ፎከስ ኤሪያው ነው። የመጨረሻው ፎከስ ኤሪያን ስናይ ደግሞ the major economic activities of human and the impacts on the environment። ስለ ኢኮኖሚክ አክቲቪቲ ያጠናል። ኦኬ፣ ስለ ኢኮኖሚክ አክቲቪቲ የሰው ልጆች የተለያየ ኢኮኖሚክ አክቲቪቲ ሊያካሂዱ ይችላሉ። አግሪካልቸር አንድ ኢኮኖሚክ አክቲቪቲ ነው። ትሬድ አንድ ኢኮኖሚክ አክቲቪቲ ነው። ፊሺንግ፣ ፎረስተሪ ምናምን እንግዲህ ፕራይመሪ፣ ሰከንዳሪ፣ ተርሺያሪ እያልን ልንከፍላቸው እንችላለን ኢኮኖሚክ አክቲቪቲዎችን። ስለዚህ ስለነሱ ያጠናል። እነዚህ ኢኮኖሚክ አክቲቪቲዎች ከኢንቫይሮንመንቱ ጋራ ያላቸው ኢምፓክትስ ምንድን ነው የሚለውንም ጨምሮ ያጠናል ማለት ነው። ስለዚህ እዚህ ላይ የተዘረዘሩት ነገሮች በሙሉ የጂኦግራፊ ሜጀር ፎከስ ኤሪያዎች ናቸው ማለት ነው። Therefore, geography deals with an enormous range of phenomena, ranging from a physical and biotic to a human environment. It is possible to conclude that, though wide in its scope, geography has a certain area that is focused upon. Hence, geography is a holistic discipline of knowledge and research. ይላል። So, ምን እያለን ነው? ጂኦግራፊ እጅግ በጣም ሰፊ የሚባል ስኮፕ አለው። ነገር ግን ምንም ያክል ሰፊ ቢሆን ግን ፎከስ የሚያደርግባቸው ኤሪያዎች አሉት እንጂ በማንኛውም ዘርፍ ሊሰራ አይችልም። የራሱ ፎከስ ኤሪያዎች አሉት። ግን እነዛ ፎከስ ኤሪያዎቹ ቀላል የሚባሉ አይደሉም፣ እጅግ በጣም ሰፊ ናቸው። ላይ በዘረዘር ነው መሰረት እንግዲህ በጣም በርካታ ነገሮችን ጂኦግራፊ ይዳስሳል ማለት ነው። ኦኬ፣ ሰው በዚህ ዋይ ስኮፑን ብንረዳ መልካም ነው ማለት ነው። በመጨረሻም የምናገኘው ብራንች ኦፍ ጂኦግራፊ፣ የጂኦግራፊ ክፍሎችስ ምን ናቸው የሚለውን ነገር እናገኛለን ማለት ነው። You have studied the definition of geography and you have considered its scope. Next, you will learn about the main parts of geography and its sub-branch. ተመልከቱ፣ እስካሁን ድረስ ጂኦግራፊን ዲፋይን ታደርጉ ቆይታችኋል። ከዛ በተጨማሪ ስኮፑን ማየታችኋል። አሁን ደግሞ የጂኦግራፊ ፓርቶች ምንላቸው ምን እንደሆኑ እንማራለን ማለት ነው። The two main parts are the physical geography and human geography. ፊዚካል ኤንድ ሂውማን ብለን በሁለት እንከፍላቸዋለን። ኦኬ፣ ሶ የመጀመሪያው ፊዚካል ጂኦግራፊ ነው። ምን ማለት ነው ፊዚካል ጂኦግራፊ? Physical geography studies the distribution of natural features of the world, such as climate, landform, soil, vegetation, surface drainage system, water resource and animals. ስለምን የሚያጠና ነው? ስለ ናቹራል ፊቸሮች የሚያጠና የጂኦግራፊ ክፍል ነው። ናቹራል ፊቸሮች የምንላቸው ምን ናቸው ካል ክላይሜት አለ እዚህ ጋር፣ ላንድ ፎርሞች አሉ። ላንድ ፎርም ስንል እንግዲህ ተራራማ፣ ሸለቋማ ምናምን የምንለው ማለት ነው። ሶይል አለ፣ ቬጂቴሽን አለ፣ ሰርፌስ ድሬኔጅ ሲስተም፣ ዋተር ሪሶርስ ኤንድ አኒማልስ። ኦኬ፣ እነዚህ የተዘረዘሩ ነገሮች እንግዲህ ግልጽ ናቸው። ስለ እነዚህ ነገሮች የሚያጠና ከሆነ ያ ጂኦግራፊውን ይባላል ፊዚካል ጂኦግራፊ እንለዋለን። This branch of geography also consider the cause, effect and interactions of these features. አይታችኋል። ከዚህ በተጨማሪ ፊዚካል ጂኦግራፊ ስለምን ሊያጠና ይችላል? ስለነዚህ ቲንጎች ስለተዘረዘሩት ቲንጎች ምን ኮዝ፣ ስለ ኢፌክታቸው እንዲሁም እርስ በርሳቸው ስላላቸው ኢንተራክሽን እንበልና ግልጽ ለማድረግ ኮዝ ኢፌክት ኤንድ ኢንተራክሽን ስንል ለምሳሌ ሶይል አለ። ሶይል አፈር ነው። ምን ሊሆን ይችላል? ሊሸረሸር ይችላል። የተሸረሸረበት ኮዙ ምንድነው? እናጠናለን። ከተሸረሸረ በኋላ ኢፌክት ወይም ውጤቱ ምን ሊሆን ይችላል? እናያለን። የሶይል መሸርሸር ለሌሎች ያለው ተጽዕኖ ምንድነው? ለምሳሌ ለቬጂቴሽን ያለው ተጽዕኖ ወይም ለአኒማልስ ያለው ተጽዕኖ ምንድነው? እሱ እናጠናለን። ላንድ ፎርም አለ። ላንድ ፎርም ለምሳሌ ተራራማ፣ ሸለቋማ፣ ኦኬ፣ እንደዚህ አይነቱን ነገሮች የያዘ ነው ላንድ ፎርም ስንል። ተራራ እንዴት ተፈጠረ? ኮዙ ምን ነበረ? ኢፌክቱስ ምንድነው?
ተራራ መፈጠሩ ለሌሎች ያለው ተጽዕኖ ምንድን ነው? ወይም ስለምን ስለ ቮልካኒክ ኢራፕሽን ብናነሳ ኮዙ ምንድን ነው? ኢፌክቱ ምንድን ነው? ከሌሎች ነገሮች ጋርስ ያለው ኢንተራክሽን ምንድን ነው የሚለውን ነገር ካጠናለን that is called physical geography እንለዋለን። Physical geography is further subdivided into more specified fields of study as follow. Physical geography ደግሞ ለብዙ ነገሮች ይከፋፈላል። ፊዚካል ጂኦግራፊ ይኸው እዚህ ጋር እንደምታዩት እዚህ ዲያግራም ላይ ፊዚካል ጂኦግራፊ ጂኦሞርፎሎጂ የሚባል አለ፣ ክላይሜቶሎጂ የሚባል አለ፣ ባዮጂኦግራፊ፣ ኦሽን ጂኦግራፊ፣ ሶይል ጂኦግራፊ። ባዮጂኦግራፊን ደግሞ በሁለት ይከፍለዋል፣ ፋይቶ ጂኦግራፊ እና ዞጂኦግራፊ ብሎ ለሁለት ይከፍለዋል ማለት ነው። ግን እያንዳንዳቸው እዚህ ጋር ደግሞ ዲፋይን ተደርገዋል። ጂኦሞርፎሎጂ ምንድን ነው? It is the study of landforms, their distribution, origin and forces that changes them. ስለ ላንድ ፎርም የሚያጠና ነው ጂኦሞርፎሎጂ ማለት። ያ ማለት ስለምን የሚያጠና? ስለ ተራሮች የሚያጠና፣ ስለ ሸለቆች የሚያጠና፣ ስለ ከፍተኛ ቦታ፣ ስለ ዝቅተኛ ቦታ የሚያጠና የጂኦግራፊ ክፍል which is called ጂኦሞርፎሎጂ ይባላል። ኦሪጂናቸው ምንድን ነው? እነሱ እንዲከሰቱ የሚያደርጋቸው ፎርስ ምንድን ነው? እሱን ነገርም ኢን ዲቴል ያጠናል ማለት ነው ጂኦሞርፎሎጂ። ሁለተኛ ላይ የምናገኘው ክላይሜቶሎጂ ነው። ክላይሜቶሎጂ studies factors that create the climate and examines the variation and distributions of climate and related causes and effects. በአጠቃላይ ክላይሜቶሎጂ ስለ ክላይሜት የሚያጠና ወይም ስለ አየር ንብረት የሚያጠና ነው። የአየር ንብረት እንዴት ሊከሰት ይችላል? ከቦታ ቦታስ እንዴት ሊለያይ ይችላል? ኮዙ ምንድነው? ኢፌክቱ ምንድነው? የሚለውን ነገር የሚዳስስ ከሆነ ክላይሜቶሎጂ እንለዋለን። ሌላው ደግሞ ባዮጂኦግራፊ ነው። ባዮጂኦግራፊ generally speaking it deals with the distribution of plants and animals። ጠቅለል ስናደርገው ባዮ የሚለው እንግዲህ ላይፍ ነው። ላይፍ ደግሞ የት ነው ያለው? ፕላንት እና አኒማል ላይ ነው ያለው። ስለዚህ ስለ ፕላንት እና አኒማል ዲስትሪቢዩሽን የሚያጠና ከሆነ that is called biogeography እንለዋለን። One part of biogeography deals with patterns of vegetation growth in relation to climate, soil and human activities, and it's known as phytogeography. ፋይቶጂኦግራፊም ቅድም አይተነዋል። ምክንያቱም እዚህ ላይ አይታችሁ ከሆነ ባዮጂኦግራፊ ለሁለት ነው የከፈለው፣ ፋይቶጂኦግራፊ እና ዞጂኦግራፊ ብሎ ማለት ነው። ስለዚህ ተመልከቱ። One part of biogeography deals with patterns of vegetation growth in relation to climate, soil and human activity። ያ ማለት ቬጂቴሽን ስንል ፕላንቶች እንደማለት ነው። ፕላንቶች ከምን ጋራ? ከክላይሜት ጋራ ያላቸውን ሪሌሽን፣ ከሶይል ጋር ያላቸውን ሪሌሽን፣ ከሂውማን አክቲቪቲ ጋር ያላቸውን ሪሌሽን የሚያጠና ከሆነ ምን ይባላል? ፋይቶጂኦግራፊ ይባላል። ፋይቶጂኦግራፊ ይታችኋል። እንግዲህ ባዮጂኦግራፊ ስንል ባዮ ላይፍ ነው። ምንና ምንን ይዟል? ፕላንት ኤንድ አኒማል ይዟል። ስለ ፕላንት የሚያወራ ከሆነ ፋይቶጂኦግራፊ፣ ስለ አኒማል የሚያወራ ደግሞ ከሆነ ዞጂኦግራፊ ይባላል ማለት ነው። ይሄው there is also another part of biogeography that studies why certain animals live in one region and not in the other. In addition, it is investigate the migration of animals that and the factor that affects their movement. This area is known as zoojography ይባላል ይለናል። ምን እያለኝ ነው? አሁን ስለ ፕላንቶች ከሶይል ጋራ፣ ከክላይሜት ጋር፣ ከሂውማን አክቲቪቲ ጋራ ስላለው ሪሌሽን የሚያጠና የባዮጂኦግራፊ አይነት ፋይቶጂኦግራፊ ነው ብለናል። አኒማልሶች ደግሞ ከቦታ ቦታ ዲስትሪቢዩሽናቸው እንዴት ይለያያል፣ ለምን ማይግሬት ያደርጋሉ፣ ፋክተሩ ምንድነው የሚለውን የሚያጠና ከሆነ ዙጂኦግራፊ ይባላል። ስለዚህ ዙጂኦግራፊ እና ፋይቶጂኦግራፊ የባዮጂኦግራፊ ክፍሎች ናቸው ማለት ነው። ኔክስት ኦሽን ጂኦግራፊ ነው። ኦሽን ጂኦግራፊ እንደምታዩት ከስሙ እንግዲህ ኦሽን ማለት የውሃማ አካል ነው፣ ውቅያኖስ ምናምን እንደማለት ነው። ሶ ኦሽን ጂኦግራፊ ስታዲስ the location, cause and effect of ocean current, wave and tide. It also investigate the ocean floor. አሁን ስለምንድነው የሚያጠናው? ስለ ኦሽን ምን ሎኬሽኑ ወይም የት እንደሚገኝ፣ cause and effect of ocean current የባህር ሞገድ የሚባል አለ፣ ዌቭ እና ታይድ የሚባሉ ነገሮች አሉ ከኦሽን ጋር የሚገናኙ ማለት ነው። ለምሳሌ ኦሽን በቲቪ አይታችሁ ከሆነ ሞገድ አለ።
ዌቭ ነገር ወይም ታይድ ነገር ማዕበል ነገር ይፈጥራል። ስለዚህ ዌቭ ለምን ይፈጠራል? ታይድ ወይም ማዕበል ነገር ለምን ይፈጠራል? ኦሽን ከረንቱ ለምን ይፈጠራል? እንዴት ይፈጠራል? ኮዙ ምንድነው? ኢፌክቱ ምንድነው? የሚለውን ነገር የሚያጠና የጂኦግራፊ ክፍል ኦሽን ጂኦግራፊ እንለዋለን። በመጨረሻም ሶይል ጂኦግራፊ study the distribution of various types of soil throughout the world. Soil geography studies how different kind of soil influence the types and amounts of crops produced in an area. ባጭሩ ሶይል ስሙ እንደሚጠቅሰው ስለ አፈር የሚያጠና የጂኦግራፊ አይነት ነው። ከዛ በተጨማሪ አፈር ከቦታ ቦታ የተለያየ ስለሆነ የሆነ ክሮፕ ከቦታ ቦታ አማውንቱ በተለያየ ወይ ሊበቅል ይችላል። አንድ አካባቢ ላይ ከፍተኛ የሆነ ክምችት ያለው፣ አንድ አካባቢ ደግሞ ፈጽሞ የማይበቅል ሊሆን ይችላል። ስለዚህ የዛ ኮዝ ምንድነው? ኢፌክቱ ምንድነው? የሚለውን ነገር የሚያጠናልን የጂኦግራፊ ክፍል ሶይል ጂኦግራፊ እንለዋለን። It also examines how soils are affected by the agricultural activity practiced in an area. ስለምን ሊያጠና ይችላል? ሶይል በአግሪካልቸር ያ ማለት በግብርናው ዘርፍ ያለውን ተጽዕኖ። ኦኬ ሶይል እንግዲህ ግብርና ላይ ከፍተኛ የሆነ ቦታ ነው የሚሰጠው። አፈር ከሌለ እጽዋቶች አይበቅሉም። ስለዚህ ከቦታ ቦታ ደግሞ ለምሳሌ አንድ ቦታ ላይ ለም አፈር አለ፣ ሌላ ቦታ ላይ ደግሞ ሌላኛ አፈር አለ። ለም አፈሩ ላይ ጥሩ የሆነ ቬጂቴሽን ሊኖር ይችላል፣ ሌላኛው ቦታ ላይ ምንም ላይበቅል ይችላል። ስለዚህ ስለሱ ነገር አጠቃላይ የሚያጠና ከሆነ which is called soil geography እንለዋለን። ሁለተኛ የጂኦግራፊ ክፍል እንግዲህ ብራንቹ ነው እያየን ያለ ነው ሂውማን ጂኦግራፊ። እስካሁን ያየነው ምንድን ነበር? ፊዚካል ጂኦግራፊ ነበር። ሂውማን ጂኦግራፊ ደግሞ Human geography studies the distribution and influence of human aspects of our world. አይታችኋል? Human geography ስለምን ነው የሚያጠና እያለኝ ነው Human geography. The distribution and influence of human aspects of our world including culture, population, settlement, economic activity and political system. ስለ ሰው ልጅ ነገሮች ነው የሚያጠናው አጠቃላይ ወይም ተጽዕኖዎች ስለ ካልቸሩ፣ ስለ ባህሉ፣ ስለ ፖፑሌሽን ሳትልመንቱ ወይም ዲስትሪቢዩሽኑ ያ ማለት የህዝብ አሰፋፈሩ ምን እንደሚመስል፣ ኢኮኖሚክ አክቲቪቲው ምን ይመስላል፣ የፖለቲካ ይዘቱ፣ ሶሻል አስፔክቱ ምን ይመስላል የሚለውን ነገር የሚያጠናልን የጂኦግራፊ ክፍል which is called human geography እንለዋለን። This branch of geography is subdivided into the following specialized field of study. ልክ ፊዚካል ጂኦግራፊን በተለያየ ወይ እንደከፈልነው ሁላ human geographyን በተለያየ መንገድ እንከፍለዋለን። አሁን ያቸው እዚህ ላይ ሂውማን ጂኦግራፊ፣ ካልቸራል ጂኦግራፊ፣ ፖፑሌሽን ጂኦግራፊ፣ ኢኮኖሚክ ጂኦግራፊ፣ ፖለቲካል ጂኦግራፊ፣ አርባን ጂኦግራፊ እና ሂስቶሪካል ጂኦግራፊ ብለን እንከፍላቸዋለን። እንግዲህ ስሙን በማየት ስለምን እንደሚያጠና ማወቅ ይቻላል። ካልቸራል ጂኦግራፊ ስለ ካልቸር ነው ሊያወራ የሚችለው። ፖፑሌሽን ጂኦግራፊ ስለ ፖፑሌሽን ሰትልመንት ኤንድ ዲስትሪቢዩሽን ነው ሊያጠና የሚችለው። ኢኮኖሚክ ጂኦግራፊ ስለ ኢኮኖሚክ አክቲቪቲ ነው የሚያጠናው። ፖለቲካል ጂኦግራፊ ደግሞ ስለ ፖለቲካል ኢሹ ነው የሚያጠናው። አርባን ደግሞ ስለ ከተማ አመሰራረት ነው የሚያጠናው። ሂስቶሪካል ደግሞ ከታሪክ ጋራ ወይም ከሂስትሪ ጋራ ስለተገናኘ ሁኔታዎች የሚያጠና የጂኦግራፊ ክፍል ነው ማለት ነው። ኢን ዲቴል እዚህ ላይ ተቀምጧልናል። የመጀመሪያው እንግዲህ ካልቸራል ጂኦግራፊ ነው። It examines the distribution and interaction of culture including people's belief and custom. It also examines the movement, expansion and interaction of cultures on the surface of the earth. ስለምን እንደሚያወራው ስለ ፖፑሌሽን ወይም ስለ ፒፕል ቢሊቭ ኤንድ ካስተም የሚያጠና ነው። ከዛ በተጨማሪ it examines the movement and expansion and interaction of culture. ባህል ከአንድ ቦታ ወደ ሌላ ቦታ ሙቭ ያደርጋል ወይም ከሌሎች ጋር ኢንተራክት ያደርጋል ወይም ኤክስፓንድ ያደርጋል ወይም ደግሞ ስለ አንድየውም ሊጠፋ ይችላል። ስለሱ ነገር የሚያጠና ካልቸራል ጂኦግራፊ ይባላል። ፖፑሌሽን ጂኦግራፊ ደግሞ it concerned with population distribution and factors affecting it. It also deals with birth and death rate, population structure, population movement, household size and other related statistical data. ስለነዚህ ነገሮች ያጠናል። ስለምን ስለ population distribution and factors that affect it. ስለ ህዝብ አሰፋፈር ወይም ስለ ህዝብ ስርጭት densely distributed የሆነ ነው ወይም sparsely የተበታተነ ነው ወይስ በጣም ጥቅጥቅ ያለ የሚለውን ያጠናል። ከዛ በተጨማሪ ስለ ልደትና ውልደት ያጠናል። ስለ ፖፑሌሽን ስትራክቸር ወይም ስለ ህዝብ አወቃቀር ያጠናል። ስለ ህዝብ እንቅስቃሴ ሙቭመንት፣ ማይግሬሽን፣ ኢሚግሬሽን ስለሚባሉ ነገሮች ያጠናል። ከዛ በተጨማሪ ሃውስ ሆልድ ሳይዝ ኤንድ አዘር ሪሌትድ ስታቲስቲካል ዳታ የሚያጠና የጂኦግራፊ ክፍል which is called population geography በሂውማን ጂኦግራፊ ውስጥ ተጠቃሎ ይገኛል ማለት ነው።
ኢኮኖሚክ ጂኦግራፊን ደግሞ ስናይ it studies the production, consumption, exchange, the spatial distribution of goods and services and factors affecting them. ስለምን ያጠናል? ስለ ኢኮኖሚክ አክቲቪቲ። ኢኮኖሚክ አክቲቪቲ ስንል ስለምን? ኮንሳምፕሽን፣ ኤክስቼንጅ። ኮንሳምፕሽን ማለት ለምሳሌ የሆነ ፕሮዳክት ፍጆታ ማለት ነው። ኤክስቼንጅ ስንል ገበያ ላይ ሄደን እንለዋወጣለን አይደል? ለምሳሌ ዕቃ ይዘን ሄደን እንሸጣለን፣ እንገዛለን። ኤክስቼንጅ ይባላል። the spatial distribution of goods የሆነ ሸቀጥ የት አካባቢ ይገኛል፣ የት አካባቢ የለም የሚለውን ነገር እናያለን ወይም እሱንም ያጠናልናል። ከዛ በተጨማሪ ስለ ሰርቪሶች ኦኬ እንዲሁም ፋክተርስ ዛት አፌክት them እነዚህ ላይ የተዘረዘሩ ነገሮችን አፌክት የሚያደርጉ ፋክተሮችን ጨምሮ የሚያጠና which is known as economic geography እንለዋለን። ፖለቲካል ጂኦግራፊ ደግሞ it deals with the distribution of political system and the way people use them to exercise power and make decision ስለምን ያጠናል? ስለ ፖለቲካል ወይም ስለ ፖለቲካዊ ስርዓት ወይም ስለ ፖለቲካዊ ጉዳይ ሰዎች እንዴት ፖለቲካን ኤክሰርሳይዝ ያደርጋሉ፣ እንዴት ወደ ስልጣን ይመጣሉ፣ እንዴት ከስልጣን ይወርዳሉ የሚለውን ነገር የሚያጠና የጂኦግራፊ ክፍል ነው። It also studies topics such as changing political boundary, problems of the political instability and patterns of voting. አይታችኋል? ስልጣን ስለመያዝ ወይም ስልጣንን ኤክሰርሳይዝ ስለማድረግ ብቻም ሳይሆን ከፖለቲካ ጋር የተገናኙ ሌሎች ጉዳዮች አሉ። ለምሳሌ ፖለቲካል ቦርደር ስንል ስለ ሀገር ድንበር፣ ለምሳሌ ሁለት ጎራባች ሀገሮች በድንበር ሊጣሉ ይችላሉ። ይሄ ድንበር የኔ ነው፣ ይሄ የዛኛው ነው በማለት እርስ በርሳቸው ኮንፍሊክት ሊፈጥሩ ይችላሉ። ይሄ ፖለቲካል ጉዳይ ነው። በማን ነው የሚጠናው? በፖለቲካል ጂኦግራፊ ነው የሚጠናው። ከዛ በተጨማሪ ፕሮብለምስ ኦፍ ፖለቲካል ስቴቢሊቲ እና ፓተርን ኦፍ ቮቲንግ። ፕሮብለሙ ፖለቲካል ስቴቢሊቲ ስንል አንዳንድ ሀገሮች ላይ ያልተስተካከለ የፖለቲካል ሲስተም አለ። አገር የሚታመስበት ያልተረጋጋ ፖለቲካ፣ መሪዎች ህዝብን በትክክል ማስተዳደር የማይችሉበት ሁኔታ ይፈጠራል። እሱ ነገር የሚጠናው በፖለቲካል ጂኦግራፊ ነው። ከዛ በተጨማሪ ከቮቲንግ ወይም ከምርጫ ጋር በተገናኘም ዲል ያደርጋል ማለት ነው። ኔክስት አርባን ጂኦግራፊ it studies the development and characteristics of town, city and other urban center. ስለምን ያጠናል? ስለ ከተማ፣ ስለ ታላላቅ ከተማዎች እና ስትራክቸራቸው እንዲሁም ካራክተሪስቲካቸው እንዲሁም ዴቨሎፕመንታቸው ምን እንደሚመስል ያጠናል። አርባን ጂኦግራፊ ባጭሩ ስለ ከተሜነት የሚያወራ ነው። it also investigate where different groups live within a city, why and where Islam developed. ባጭሩ ምን እያለኝ ነው? ስለ ከተማነት ስንወራ ከተማ ማለት እጅግ በጣም ደንስሊ ፖፕሌትድ የሆነ ቦታ ነው። ያ ማለት ሰዎች ጥቅጥቅ ብለው የሚገኙበት ቦታ ከሆነ ከተማ ነው። ግዴታ በቴክኖሎጂ በመብራት ምናምን ወይም በኢንፍራስትራክቸር ብቻ ልንገልጸው አንችልም። ከተማ እንዴት ነው ወይም ሲቲን ወይም ታውን ዲፋይን የምናደርገው በአንድ በተወሰነ ኤሪያ ውስጥ ምን ያክል ህዝብ ይኖራል። ስለዚህ መጠን አለው። ከዚህን ያክል ተነስቶ እስከዚህን ያክል ህዝብ አለ ካል ከተማ ነው ለማለት ያስችለናል ማለት ነው። ምናልባት ሰዎቹ እየበዙ በሄዱ ቁጥር መሰረተ ልማቶች ሊያስፈልጉ ይችላሉ። እንደ መብራት፣ ስልክ የመሳሰሉ ነገሮች ከገጠሩ በተለየ ሊያገኙ ይችላሉ። ስለነዚህ ጉዳይ የሚያጠና ከሆነ አርባን ጂኦግራፊ እንለዋለን። በመጨረሻም ሂስቶሪካል ጂኦግራፊ ነው። It is the study of geography of the past and how places, regions and patterns of human activity have changed over time. ስላለፈው ታሪክ የሚያወራ ነው። ስላለፈው ታሪክ ስለተለያዩ ቦታዎች ያጠናል። ስለተለያዩ ሪጅኖች ወይም ክልሎች ሊያጠና ይችላል። ስለ ሂውማን አክቲቪቲ በፓስት ታይም ስለተደረጉ ሂውማን አክቲቪቲዎች ሊያጠና ይችላል። የጂኦግራፊ ክፍል ሂስቶሪካል ጂኦግራፊ እንለዋለን። ለምሳሌ ስለ አንሸንት ግሪክ ሊያወራ ይችላል። ስለ አንሸንት ቻይና፣ ስለ ኢንዲያ፣ ስለ አክሱም ኦኬ፣ ስለነ ዚምባብዌ፣ አዜቲክ፣ ስማያ፣ ሜሶፖታሚያ ሊያጠና ይችላል። ስለዚህ ስለነሱ የሚያጠና ከሆነ ሂስቶሪካል ጂኦግራፊ እንለዋለን ማለት ነው። ጋይስ እንግዲህ የዛሬው ክላስ የኔ ይመስላል። ኦኬ፣ በዋናነት ስለ ጂኦግራፊ ዴፊኒሽን አይተናል። ስኮፑ ምን እንደሚመስል አይተናል። ከዛ በተጨማሪ ብራንቾቹ በዋናነት በሁለት ከፍለን ፊዚካል ኤንድ ሂዩማን ብለን ከፍለናቸዋል። በፊዚካል ውስጥ በርካታ ክፍሎች አሉ፣ በሂዩማን ውስጥ ደግሞ በርካታ ክፍሎች አሉ። ግን እጅግ በጣም ኢንተረስቲንግ እና ደስ የሚል ነው ማለት ነው። ስለዚህ በዚያው ላይ እንድትረዱልኝ እፈልጋለሁ ማለት ነው።
ያልገባችሁና ግልጽ ያልሆነላችሁ ነገር ካለ ኮሜንት ሴክሽን ላይ ብታሳውቁኝ የሚደርሰኝና የምመልስ ይሆናል ማለት ነው። ለቻናሉን አዲስ ከሆናችሁ ሰብስክራይብ በማድረግ ላይክ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዳልፏችሁ ደግሞ የዶል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። በሚቀጥለው ክፍል በክፍል 2 ሎኬሽን ሳይዝ ኤንድ ሼፕ ኦፍ ኢትዮጵያ የሚለውን ቶፒክ እንማራለን ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።